here you go good አሁን ምንድነው ያደረኩት let me bring here ምንድነው ያደረኩት እንደምታዩት አንድ ፎርም ክሬት አድርጌያለሁ ይሄንን አሁን ማሳያችሁ በዊዛርድ ሳይሆን ኮድ እየጻፍን እንዴት ነው ከዳታቤዝ ጋር ኮኔክት የምናደርገው የሚለውን እንማሳይበት ማለት ነው ተመልከቱ ዳታቤዝ ጋር ኮኔክት ለማድረግ ሶስት ነገሮች ያስፈልጓቸዋል ብያቸዋለሁ ኮኔክሽን ስትሪንጉ ዳታ ሴቱና ዳታ አዳፕተር የሚባለው ኦኬ ዳታ ሴቱን ለማግኘት ሴሌክት የምታደርጉትን ኮድ ተጠቅማችሁ ነው የምታመጡት ይሄ ምን እየተባለ ይጠራል ኮማንድ ይባላል ሴሌክት ማድረግ ማለት ኮማንድ ትእዛዝ ማለት ነው ትእዛዝ ተሰጣላችሁ ይሄ የተማሪና ሪከርድ እስኪ ሴሌክት አድርግልኝ ብላችሁ የምትነግሩት ማለት ነው ኦኬ ያንን እንዴት ነው የምትሰሩት የሚለውን ኤክስፕሌን እያደረኩላችሁ መጣለሁ ማለት ነው ናው ወደዚህ ልምጣ ተመልከቱ እዚህ ፎርም ላይ ልምጣና ኔም ስፔሱን እጨምራለሁ ዩዚንግ አልኩት ሲስተም ዳታ አለዋለሁ ይሄ የመጀመሪያው ነው እንዴት አውቀዋለሁ ሌላ ጊዜ በደንብ አሳያችኋለሁ እንዴት እንደምታውቁት በጣም ሲምፕል ነው ማይክሮሶፍት ማኑዋል አለ እሱን ያያያችሁ ማለት ነው ስለዚህ data.sql client የሚባል አለ እነዚህ ሁለቱ የግዴታ ያስፈልጓቸዋል ኦኬ ዳታ የሚባለው ኮኔክሽን ስትሪንጉን ዳታ ሴቱን ለመናገር የምትጠቀሙበት ነው sql client የሚባለው ደግሞ sql server ስክሪፕት የምትጽፉበት ኮማንድ የምትጽፉበት ነው ማለት ነው ና ምን ያስፈልገኛል ብያቸዋለሁ አንደኛ ኮኔክሽን ስትሪንግ ያስፈልገኛል ይሄ ኮሜንት ማለት በC# // ነው ኦኬ ኮኔክሽን ስትሪንግ ያስፈልገኛል ኮኔክሽን ስትሪንጉ ምንና ምንድነው የሚይዘው ብያቸዋለሁ ሰርቨር ኔም ፕላስ ዳታቤዝ ኔም ነው አልኳችሁ ጉድ ሁለተኛ ምን ያስፈልገኛል ኮማንድ ያስፈልገኛል ኮማንዱ ማለት ደግሞ ምንድነው ስኩዌል ስክሪፕቱ ማለት ነው select or throw ምናምን ብላችሁ ምጽፉት ይሄ ኮማንድ ምን ያደርግላችኋል ዳታውን ወስዶ የት ውስጥ ነው የሚያስቀምጥላችሁ ዳታ ሴት ውስጥ ኦኬ ይሄንን እንዳትረሱት ኦኬ ከዛ በኋላስ ምንድነው የምታደርጉት ከዳታ ሴት ውስጥ የተቀመጠውን ዳታ ሄዶ አምጥቶ እንዲያነብልን ከፈለግን ደግሞ ምን ይባላል ኮኔክት የሚያደርግልን ዳታ አዳፕተር ይባላል ኦኬ እነዚህ ናቸው ምን ሰራቸው ስለዚህ እነዚህን እንዴት እንደምንሰራ አሳያችኋለሁ ለምሳሌ ፕሬዘንቴሽን ላይ ካለ በዛውም ግልጽ እንዲሆንላችሁ እያሳያችሁ ልምጣ ከዛ በኋላ it will be straight forward ማለት ነው ኦኬ let me just come here እዚህ ጋር የጻፍኩት ካለ it will be good ይሄንን PowerPoint presentation share አደርጋችኋለሁ I need you guys to follow aggressively ማለት ነው ኦኬ ኦኬ ስለዚህ ያው እነዚህን ወደዛ ዲቴይል ውስጥ ከገባን የሁለት ወር ኮርስ ስለሆነ ለሌሎቹ የሰጠሁት ትንሽ ኮንፊውዚንግ እንዳይሆን ብዬ ነው የተንኩት ማለት ነው ኦኬ ያው እንደዚህ ነው የምናደርገው ተመልከቱ ኮኔክሽን ስትሪንግ ያስፈልገናል as you can see here ከዛስ ኮኔክሽን ስትሪንጉ ዳታ ሶርሱን እና ዳታቤዝ ኔሙን ትነግሩታላችሁ ኦኬ ከዛ በኋላ ይሄ ስኩዌል ሰርቨር ኮኔክሽን ነው ብላችሁ ትነግሩታላችሁ ከዛ ትከፍቱታላችሁ ኮኔክሽኑን ማለት ነው ዳታቤዙ ተከፈተ ማለት ነው ከዛ በኋላ ኮማንድ ትጽፋላችሁ ኦኬ ይሄ ኮማንድ ነው ብላችሁ ነገራችሁት ኦኬ ይሄን ኮማንድ ወስዶ የት ውስጥ ያስቀምጥላችኋል ዳታ ሴት ውስጥ ያስቀምጣል ትንሽ ኮንፊውዚንግ ነው የሚመስለው ግን አንድ ጊዜ ከነገርኳችሁ በኋላ በጣም ቀላል ነው let me write it down ከዛ በደንብ ግልጽ ይሆንላችኋል ማለት ነው ስጽፍላችሁ ኦኬ ናው ተመልከቱ ምን እንደማለት የመጀመሪያው ምንድነው የምታደርጉት ስኩዌል ኮኔክሽን ነው የምትጽፉት ስለዚህ ምን ታደርጋላችሁ እዚህ ጋር ስትሪንግ ልበለውና አንድ ኮኔክሽን እጽፋለሁ ኮኔክሽን የሚባል is equals to አሁን አንድ ቫሪያብል ፈጠርኩ ማለት ነው ኮኔክሽኑን የሚይዝ አንድ ቫሪያብል ፈጠርኩ ኦኬ ማን ነው ኮኔክሽኑ ብትባሉ do you remember ቅድም ኮፒ ያደረኳት በኖትፓድ ላይ ያለች እንትን ይሄኛ ኮኔክሽናችን ይሄ ነው አላልኳችሁም ቅድም ኮፒ ያደረኩት ከምጽፈው ይልቅ ብዬ ነው ኮፒ ያደረኩት ይሄንን እንዳለ ወስዳችሁ ይሄ ካሁን በኋላ ይሄ ኮኔክሽን ስትሪንግ ነው ብላችሁ ነገራችሁት ማለት ነው let me close this guy let me minimize this guy ትንሽ ኮንፊውዚንግ ሊሆን ይችላል ግን ይገባችሁ ይመጣል don't worry ኦኬ ይሄን አደረኩት ማለት ነው አሁን ኮኔክሽን ስትሪንጋችሁ ማን ነው ብትባሉ ሰርቨር ኔማችሁ ማን ነው ዶት ነው ዳታቤዝ ኔም ማለት ኢኒሺያል ካታሎግ ይባላል ኢኒሺያል ካታሎጋችሁ ማን ነው ይሄ ነው ኢንተግሬትድ ሴኩሪቲ ማለት ዊንዶውስ ሴኩሪቲ ተጠቀም ብላችሁ እየነገራችሁት ነው ማለት ነው ደን ጨረስኩ ያያችሁ ኮኔክሽን ስትሪንግ እና ኤቭሪቲንግ ጨረስኩ ማለት ነው ከዛ በኋላ ምንድነው ማደርገው በደንብ ይሄንን ይሄ ስትሪንግ ይሄ ቫሪያብል ኮኔክሽን ስትሪንግ ነው ብዬ መንገር አለብኝ ምን ኮኔክሽን ስትሪንግ የስኩዌል ኮኔክሽን ስትሪንግ በደንብ ስለዚህ ምን አደርጋለሁ ስኩዌል ኮኔክሽን ስትሪንግ ነው አለ ስኩዌል ኮኔክሽን ለውና ይሄንን ስኩዌል ኮኔክሽንን ለመጠቀም ማን መጠቀም አለብኝ ይችን ባለጠቀማት ኖሮ ይቺ ነገር አትመጣም ነበር አያችሁ ይቺ ነገር አትመጣም ስለዚህ ይሄንን ስሙን ኮን በልልኝ ካም በኋላ አልኩትና ኒው አዲስ ስኩዌል ኮኔክሽን ፍጠርልኝ ይለውና አዲስ ስኩዌል ኮኔክሽን ስፈጥር የትኛውን ቫሪያብል ልውሰድልኝ ይለኛል ይሄንን ወስደ ኮኔክሽን ስትሪንግ ነው በልልኝ ይለዋለሁ ማለት ነው በሁለት መልኩ መስራት ትችላላችሁ ተመልከቱ ይሄን በሙሉ አንጥታችሁ እዚህ ውስጥ መጨመር ትችላላችሁ ግን ግልጽ እንዲሆንላችሁ ብዬ ነው እንደዛ ያደረኩት አሁን ኮኔክሽን ስትሪንግ ማለት ይሄ ነው ጉድ ይሄንን ስትለምዱት ነው በደንብ እየገባችሁ የሚመጣ ኦኬ ከዛ በኋላ ይሄንን ዳታቤዙን ለመጠቀም ዳታቤዙ ኦፕን መሆን አለበት ኮኔክሽኑ ኦፕን መሆን አለበት ይሄ ማለት ያቺ ፖርት ኦፕን መሆን አለባት
ሄጄ ዳታ አክሰስ አድርጌ ለማምጣት ማለት ነው። ስለዚህ ምን አደርገዋለሁ? ኮል ዳት ኦፕን እለዋለሁ። ኦፕን ማለት ክፈተው ዳታቤዙን ለመጠቀም ማለት ነው። አያችሁት? የጻፍኳቸው ስንት ላይን ኦፍ ኮድ ነው? 1 2 3 አይደል? ከዛ በኋላ ኮማንድ መጻፍ ፈለኩኝ፣ ሲኩዌል ኮማንድ። ስለዚህ የሲኩዌል ኮማንድ መጻፍ ከፈለኩ ሲኩዌል ኮማንድ የሚባል አለ። ተመልከቱ። ሲኩዌል ኮማንድ ኮም ልበለውና ተመልከቱ። ኢዝ ኢኳልስ ቱ ኒው ሲኩዌል ኮማንድ ልጻፍ። የሲኩዌል ኮማንድ ማለት ስክሪፕቱ ማለት ነው። እዚህ ጋር መጥቼ ሴሌክት ኦል ፍሮም ስቱደንት አልኩ። ይሲ የዳታቤዝ እውቀታችሁ እንዴት እንደሚያስፈልግ እዚህ ጋር አያችሁት? እንደዛ አደረኩት። ይሄ ሲኩዌል ኮማንድ ግን ማን እንዲጠቀም ነው የምፈልገው? በደንብ ይሁ let me just come here. Okay, here we go. እዚህ ጋር ልምጣና እዚህ ጋር መጥቼ ኮኔክሽኑን እንዲጠቀም ፈልጋለሁ አልኩት። ይሄ ማለት ምን ማለት ነው? ይሄን ኮኔክሽን ተጠቅመ ሴሌክት አድርግ ሄደህ ዳታ እያልኩት ነው ማለት ነው። ሰርቨር ኔሙን እና ዳታቤዝ ኔሙን ሳትጠቀሙ ዳታ ማግኘት ትችላላችሁ እንዴ? አትችሉም። ስለዚህ ምን አደረኩት? ሲኩዌል ኮማንድ ተጠቅመ ሄደህ ዳታውን ከዳታቤዝ አምጣ ብዬ ነገርኩት ማለት ነው። ፐርፌክት። አሁን ያመጣውን ዳታ የት ያስቀምጠው ነው? ኦኬ፣ ምን ማድረግ አለብኝ? አዲስ ዳታ ሴት ክሬት ማድረግ አለብኝ። ተመልከቱ። ዳታው ሄደ። ዳታውን ካመጣ በኋላ ዳታው የሚቀመጥበት ቦታ ይሄ ማለት ነው ካርቱ ማለት ነው። ወይንም ደግሞ ፌስታል ውስጥ የምታስቀምጡ ከሆነ እቃውን አምጥቶ የሚያስቀምጥበት ማለት ነው። ሲኩዌል ዳታ ሴት የሚባላል። አያችሁ? ሲኩዌል እዚህ ጋር እንጣና ዳታ ሴት ነው የሚባለው። ሶሪ ዳታ ሴቱን ዲኤስ ልበለውና እዚህ ኳልስቱ አሁን አዲስ ዳታ ሴት ክሬት ላደርግ ነው ማለት ነው። ኒው ዳታ ሴት ለዋለሁ። አዲስ ዳታ ሴት ክሬት አደረኩ። ስም ሰጠዋለሁ። ተመልከቱ። ይሄንን ስቱደንት በልልኝ ስሙን ካሁን በኋላ አልኩት። ተመልከቱ። የዳታ ሴት ስም ማን ነው? ስቱደንት የሚባል ነው። ከዛስ ይሄንን ዳታ ሴት እና የተመረጠውን ይሄን ሁሉ ዳታ ይሄንን ዳታቤዙን ከዛ በኋላ ኮማንዱን ኮኔክት የሚያደርግልኝ ደግሞ ምን የሚባል ያስፈልገኛል ብያቸዋለሁ። ማን ነው እስኪ ገስ የሚያደርግ ምን የሚባል ነው የሚያስፈልገኝ? ምንድነው? አዳፕተር። ብሪሊያንት። ስለዚህ ዳታ አዳፕተር የሚባል አለ። ስለዚህ ዳታ አዳፕተር ደግሞ ሲኩዌል አዳፕተር ነው የሚባለው። ሲኩዌል አዳፕተር ይባላል። አያችሁት? እነዚህን ባልጠቀም ሲኩዌልን ባልጠቀም ኖሮ እነዚህን ሁሉ መጠቀም አልችልም ነበር። እነዚህ ኔም ስፔሶች ናቸው ማይክሮሶፍት የፈጠረልኝ። ሲኩዌል ዳታ አዳፕተር ይሄንን ዲኤል በለው እዚህ ኳልስቱ ኒው አልኩት። ሲኩዌል ዳታ አዳፕተር አልኩት። አሁን አዲስ ዳታ አዳፕተር ሲኩዌል ዳታ አዳፕተር ክሬት እያደረኩ ነው። ሲኩዌል ዳታ አዳፕተሩ ምኑንና ምኑን ያገናኝልኛል መሰላችሁ? በደንብ ይሁ የሲኩዌል ኮኔክሽኑንና ኮማንዱን ያገናኝልኛል። አያችሁት? ኮማንዱንና ምኑን አልኳችሁ? ኮኔክሽኑን። ስለዚህ ተመልከቱ። ይሄ ማለት ምንና ምኑን ነው የሚያገናኝልኝ? ሰሌክት ያደረኩትን ኮማንድ እና ከዛስ ምኑን ያገናኝልኛል? ኮኔክሽኑን። ስለዚህ ኮማንዱ ማን ነው የሚባለው? ኮም አልኩት። ሄር ጎ። ኮኔክሽኑ ማን ነው የሚባለው? ኮል ብያለሁ። አያችሁት? እነዚህ ሁለቱን ያገናኝልኛል ማለት ነው። እነዚህ ሁለቱን ያገናኛል፣ ከዛ በኋላ ያመጣልኛል ማለት ነው። ከፈለጋችሁ ደግሞ ተመልከቱ። ይሄ ማለት ምን ማለት ነው? ሲኩዌል ዳታ አዳፕተሩ ይሄን ኮማንድ እና ይሄን ኮኔክሽን ስትሪንጉን ኮኔክት አደረገልኝ፣ አጣመረልኝ ማለት ነው። ኦኬ፣ እንደዛ አድርጋችሁ መስራት ነው የምንችለው ማለት ነው። ሌት ሚ ሲ ዋት ሃፕንስ ቱ ዛት። ኦኬ፣ ሲኩዌል ኮማንዱን ስትሪንግ አድርገው ነው የሚለኝ። ሌት ሚ ሲ እዚህ ጋር ልምጣና ስትሪንግ ኮም ልበለውና ኢኳል ኦልሬዲ ኮኔክት ስላደረኩት ነው እንደዚህ ላድርገውና ኮማንዱን ዝም ብዬ በስትሪንግ መልክ መጻፍ እችላለሁ። ይሄ ማለት የምትጽፉትን ነገር ማለት ነው። የጻፍኩት ነገር ሴሌክት ኦል ፍሮም ስቱደንት የሚባለው ነው። ይሄንን ኮማንድ ወስደ ከኮኔክሽን ስትሪንግ ጋር ሄደህ አምጣና አጣብቅልኝ አልኩት ማለት ነው። ሄደ፣ እንደዛ አደረገ። ከዛስ ያገኘውን ዳታ ተመልከቱ። ይሄ ዲኤ የሚባለው ዳታውን አግኝቷል ማለት እኮ ነው። አሁን ሄዶ አመጣ፣ ዳታውን ተገኝቷል። ስለዚህ ወስዶ ዳታ ሴቱ ላይ ፊል ማድረግ አለበት። ስለዚህ ዳታ ዲኤ ዳት ፊል ዳታ ሴት ላይ ወስደ ፊል አድርግልኝ አልኩት ማለት ነው። አያችሁ? ዳታ ሴት ላይ ወስዶ ምን አደረገልኝ? አስቀመጠልኝ ማለት ነው። ተመልከቱ። ይሄ ምን ያደርጋል ማለት ነው? አዳፕተሩ ወስዶ ዳታ ሴቱ ላይ ፊል አደረገልኝ ማለት ነው። ከዛስ ስሙን ንገረኝ ይለኛል። ፎር ዛት ማተር እዚህ ጋር መጥቼ ኒው ዳታ ሴት ልበለውና ስሙን በኋላ ላይ ጽፈዋለሁ። እዚህ ጋር መጻፍ ትችላላችሁ። እዚህ ጋር ልምጣና ስቱደንት ልበለው። ስቱደንት በልልኝ አልኩት። መጻፍ አለበት። አንድ ሰከንድ ዲኤ ያ ሰርቷል። ተመልከቱ ምን እንዳደረገልኝ። አሁን ምን እንዳደረኩ ተመልከቱ። መጀመሪያ ላይ ምን አደረኩ? ኮኔክሽን ስትሪንግ ክሬት አደረኩ። ደግምላችኋለሁ ባይ ዘ ወይ። ከዛስ ኮማንዱ ይሄ ነው አልኩት። ከዛ ሲኩዌል አዳፕተሩ ይሄ ነው አልኩት። ከዛ ፊል አደረገው። ስለዚህ ዳታው የት ደረሰ ማለት ነው? ዳታ ሴት ውስጥ ገብቷል ማለት ካርት ውስጥ ገብቷል ማለት ነው። ከዛ በኋላ ምን ታደርጋላችሁ? እዚህ ጋር ትመጡና በደንብ እዩ። ቱል ላይ ትመጡና ኦኬ፣ እዚህ መጣችሁ ግሪድ ትመጣላችሁ። ከዛ በጣም ሲምፕል እንደሆነ በዛውም እንድትረዱ ስለፈለኩ ማለት ነው። እዚህ ጋር መጣሁ። ይሄንን ግሪድ ላይ መጥቼ ተመልከቱ። ይሄን ግሪድ ስም ሰጠዋለሁ። ራይት ክሊክ አደርገዋለሁ። ፕሮፐርቲ ለዋለሁ። ልክ ከዚህ በፊት እንደሰጣችሁት ይሄንን ጂአርዲቪ ስቱደንት ነው። ጂአርዲቪ ማን አልኩት? ስቱደንት አልኩት። ይሄ ማን ነው ስሙ? ጂአርዲቪ ስቱደንት። ስለዚህ ልመለስ እዚህ ጋር። ስለዚህ እዚህ ጋር መጥቼ ምን አደርገዋለሁ? ጂአርዲቪ
ስቱደንት ዳት ዳታ ሶርስ ኢዝ ኢኳልስ ቱ ዳታ ሴቱን ተጠቀም ብለዋለሁ ማለት ነው። አለቀ። አያችሁት? ይሄ ማለት ምን ማለት ነው? አውቶማቲካሊ ይሄን ይጠቀምልኛል ማለት ነው። እዚህ ጋር ሰማይ ኮለስ ስለሌለሽ ነው እንደዛ ያመጣልኝ። ኦኬ ጉድ። እንደዚህ ሆነ። ከዛስ ግሪድ ቪው እስኪ ለሚሲ ምናልባት ሶሪ grdv ኦኬ ለሚሲ ስቱደንት ያ አይ ቲንክ በቂ ነው። እስኪ ረን እናርግና ነው ይሄ ምን እንዳደረገ ደግምላችኋለሁ። ኦኬ ከዛ በኋላ ቱል ቢ ስትሬት ፎርዋርድ ፎር ዩ ጋይስ ማለት ነው። ረን ላርገው። ይሄ ፎርም ምን ማምጣት አለበት ማለት ነው? የተማሪን ሪከርድ ወስዶ እዚህ ዳታ ግሪድ ውስጥ መጨመር አለበት። አይ ቲንክ ባይንድ የሚለው መምጣት አለበት። ለሚሲ what happens grdv ዳታ ባይንድ ነው grdv ለሚቼክ ካንሰከን ምናልባት ተሳስቼ ነው የሚሆነው የሆነ ቦታ ላይ ለሚሲ እዚህ ጋር ብሬክ ላርግና ረን ላርገው መምጣት አለበት። ፖፕሌት ማድረግ አለበት። ኦኬ እዚህ ጋር ኮኔክሽኑን አግኝቶልኛል። ኦኬ ኮማንዶ ይሄ ነው። ዳታ ሴቱ ይሄ ነው ይላል። ኦኬ ኦኬ ከዛስ እስኪ ሌው ዳታ ሴቱን ምን አደርጋለሁ? እዚህ ጋር መጥቼ ሪዛልቱን ወደ ታች ብትመጡ there should be results. Where is that? There might be somewhere that I missed. 1 second. Select all from student data set ds new data set አልኩት customer ነው። ኦኬ ds oh sorry that's my problem. ኦኬ ds ን ከማን ጋር ነው ማገናኘት ያለብኝ? ከኮኔክሽን ስትሪንጉ ጋር ነው ማገናኘት ያለብኝ። ኦኬ fill ds አልኩት should be working fine. Come on, there might be some issue. run ሳደርግ ተሳስቼ ነው የሚሆነው። የሆነ ጽፍ ተሳስቼ ነው የሚሆነው። let me see one more time ከዛ በኋላ ኤክስፕሌን አደርግላችኋለሁ። አንድ ጊዜ መምጣቱን ቼክ እናደርግና there is issue. 1 second. oh yeah I know አንዴ ለየውና በደንብ ኤክስፕሌን አደርግላችኋለሁ። ለሜ run it again ምክንያቱም ያው ካስተማርኩት ብዙ ጊዜ ስለሆነ የዘነጋሁት ነው። 1 second yep perfect መጥቷል። ዳታው መጥቷል እንደምታዩት። ከዛ አንድ በአንድ ኤክስፕሌን ላድርግላችሁ ኦኬ ምን እንደሚሰራ በደንብ ይዩ። እዚህ ጋር የመጀመሪያው ከማንኛውም ዳታቤዝ ለማምጣት ምንድነው የምትጠቀሙ ብያችኋለሁ። ምንድነው አልኩት ኦር መነን ምንድነው የምትጠቀሙ ብያችኋለሁ። ከማንኛውም ዳታቤዝ ዳታ ለማምጣት ሰርቨር ኔሙ ዳታቤዝ ቴብል ያስፈልጋችኋል። እነዚህን በአንድ ላይ የሚይዝልን ኮኔክሽን ስትሪንግ ይባላል። እነዚህ ሶስቱ የሚሰሩት እንደዛ ነው። ተመልከቱ። ሰርቨር ኔም ይሄ ነው አልኩት። ዳታቤዝ ኔም ይሄ ነው አልኩት። ይታያችኋል? ግልጽ ነው። ኢንቴግሪቲ ሴኩሪቲ ማለት ትሩ ነው ማለት ዊንዶውስ ኮኔክሽን ተጠቀም ብዬ ነገርኩት ማለት ነው። እዚህ ድረስ ያልገባው አለ? ጉድ። ከዛ ይሄ ኮኔክሽን ስትሪንግ ማለት ይሄ ከዚህ በኋላ ይሄንን ወስደህ ኮኔክሽን ስትሪንግ ብለህ ስም ስጠው አልኩት። ከዛ ከፈተው። እስከዚህ ያልገባው ሰው ካለ ማርታ ግልጽ ነው እስከዚህ ድረስ? ኮኔክሽን ስትሪንግ የሚለው ኮኔክሽን ስትሪንግ ማለት ዳታቤዝ ኔም እና ሰርቨር ኔም ነው። ሄድኩኝ ከፈትኩት ማለት ነው። አሁን ልጠቀም ነው ማለት ነው አይደል? ከዛስ ምን መጻፍ አለብኝ? ሂድና ዳታ ሴሌክት አድርገህ አምጥተህ የት ውስጥ አስገባልኝ ነው ነው ዳታ ሴት ውስጥ አስገባልኝ ነው። ከዛስ የጻፍኩት ኮማንድ ይሄ ነው። ይሄንን ሴሌክት ኦል ፍሮም ስቱደንት ነው ያልኩት። ተመልከቱ። ከዛስ ዳታ ሴቱ ማለት ኒው ዳታ ሴት ነው አልኩትና ከዛስ ዳታ አዳፕተር አመጣውና ይነዋት ይሄንን የተጻፈውን ኮማንድ በደንብ ይዩ። ይሄን የተጻፈውን ኮማንድ ከኮኔክሽን ስትሪንጉ ጋር አገናኝልኝ አልኩት። ተመልከቱ። ይሄ ነገር ይሄው ሴሌክት ኦል ፍሮም ስቱደንት ነው ያልኩት። ከየትኛው ዩዝ ብለን የምንጠቀመው ማለት ነው። ዩዝ ማለት እሱ ማለት ነው። አዳፕት አደረግ ነው ማለት ነው። አያችሁት? አዳፕተር ተጠቀምኩኝ። ኮማንዱን እና ኮኔክሽኑን አዳፕት አድርግልኝ አልኩት። ከዛስ ያመጣውን ዳታ ወስደህ ዳታ ሴት ውስጥ ጨምርልኝ አልኩት። አንድ ዳታ ሴት ደግሞ ብዙ ቴብሎችን መያዝ ይችላል። you guys understand? አሁን አሳያችኋለሁ ዲፓርትመንትንም እንዴት እንደሚይዝ። ስለዚህ የመጀመሪያው ቴብል ዜሮኛ ተብሎ ነው የሚቆጠረው። ሁለተኛው ቴብል አንደኛ፣ ሶስተኛው ቴብል ሶስተኛ ነው የሚባለው። ስለዚህ የመጀመሪያው ቴብል ነው ይሄ ገና ያመጣሁት። አምጥቼ ምን ውስጥ አስቀምጨዋለሁ? የመጀመሪያ ቴብል ውስጥ። ስለዚህ ሄደ ቴብል 0ን እኛን አምጣና ዳታ ሶርስ ውስጥ አታች አድርጋልኩት። ይሄንን ረን ባረገው ምን ያደርጋል ማለት ነው? አውቶማቲካሊ ዳታውን ሄዶ ግሪድ ቪው ውስጥ ይጨምራል ማለት ነው። አሁን ከናንተ ጋር ሆነን አንድ ላይ ስንሰራው የዲፓርትመንትን በጣም ቀላል ይሆንላችኋል ማለት ነው። እሺ በደንብ ሰራልኝ አይደል? እዚህ ጋር ይታያችኋል። ቢዩቲፉል። ምንም ነገር አላረኩም። ጀስት ግሪድ ቪው ነው ያመጣሁት። ናው በደንብ ይዩ። እዚህ ጋር እንምጣና ይሄንን አንድ ታብ ውስጥ ልጨምረው። ተመልከቱ። በታብ ልክ ቅድም የሰራነው ታብ እናምጣ ማለት ነው። ኦኬ እንደዚህ ላድርገው።
ታብ ላይ ሄዳለሁ ቱል ላይ ከዛ ታብስ የሚለውን ለምጣ ከዛ ታብ ኮንትሮል የሚለውን ምንነካው በደንብ እዩ ይሄው ከዛስ ይሄኛው ለምሳሌ እንዲላምጣውና ራይት ክሊክ አድርጌ ዱ ሪሜምበር ፕሮፐርቲ ላይ መጥቼ ኮሌክሽን የሚባል እንዳለ ነግራችኋለሁ አይደል የታቡ ማለት ነው ታቡን ትነካላችሁ ከዛስ ኮሌክሽን ላይ ትሄዳላችሁ ፕሮፐርቲ ላይ ሄዳችሁ ማለት ነው እንደዚህ ልጨምርበት የመጀመሪያው ይሄ ስቱደንት ነው አልኩት ኦኬ በደንብ ያያያችሁ ነው ሁለተኛው ታብ ደግሞ ይሄ ዲፓርትመንት ነው አልኩት ኦኬ ሶስተኛው ታብ ፋክልቲ ነው አልኩት አራተኛው ታብ ይሄ ኮርስ ነው አልኩት ይሄ በቂ ነው ኦኬ በኋላ እናንተ እንግዲህ እንደፈለጋችሁ ማስረዘም ትችላላችሁ ናው ይሄንን እቺን ታብ እንድትታይ ሙሉ በሙሉ እንድታይ እንደዚህ ላድርገው ከዛስ ይሄንን ግሪድ ላምጣ ወደ ታች ከዛስ ይሄ ስቱደንትን መርጬ ምን አደርጋለሁ ግሪዱን አምጥቼ ስቱደንት ላይ አስገባዋለሁ ማለት ነው ኦኬ ዲፓርትመንትን ስነካው አያችሁት መጥፋት አለበት እዚህ ጋር ነው የሚታየው ጉድ አሁን ዲፓርትመንት ላይ አንድ ሌላ ግሪድ ላምጣ እዚህ ልምጣና አሁን እኔ ያሳያችኋለሁ ከዛ በኋላ ግን ሶስተኛውና አራተኛው እናንተ ናችሁ የምትነግሩኝ ኦኬ እዚህ ጋር ይሄን ታብ ከፈትኩኝ ከዛስ ምንድነው ያደረኩት ግሪድ ቪው ፐርፌክት ናው እቺን ጎትቼ እዚህ ጋር መጣኋት ስም ሰጣታለሁ ራይት ክሊክ ፕሮፐርቲ ከቅድሙ ያነሰ ስቴፕ ነው ያለው ኦኬ grdv ዲፓርትመንት ይባላል አይደል እንዴ ፐርፌክት እንደዛ አደረኩት እቺን ከፈለኩኝ እንድቻርግ ያመጣታለሁ ፐርፌክት ፋክልቲ ላይ ልምጣ ፋክልቲ ላይ መጥቼ ምን ላድርግ ማንም ይነግረኝ ጎትቼ አመጣሁኝ ከዛስ ምን ልበላት ራይት ክሊክ grdv ስሟን ፋክልቲ ያልኩት ማለት ነው ከዛስ እንደዚህ ያመጣለሁ አሁን ውብ ነው ትነግረኛለህ ምን ላድርግ የት ላይ ልሄድ ኮርስን እንካ ኮርስ ጉድ ከዛስ ምን ላድርግ ግሪድ ቪው ኦኬ ተርሙን በሉት ምንም አትፍሩት ኦኬ ግሪድ ቪው ላይ መጣ ራይት ክሊክ ላድርግ ምን ላድርግ የት ላይ ልሄድ ፕሮፐርቲስ ሄር ዩ ጎ ከዛስ ምን ላድርግ ይሄንን grdv ፋክልቲ ኮርስ ሶሪ ግልጽ ነው ውብ ነው አዎ ኦኬ ናው ይሄንን ጎትቻ መጣው ስንት ግሪድ አለኝ ማለት ነው ስንት ግሪድ ቪው አለኝ አንድ አለኝ እዚህ ሁለተኛ እዚህ አለኝ ሶስተኛ እዚህ አለኝ አራት አለኝ አይደል አራት ግሪድ ቪው አለኝ ናው የስቱደንትን ኦሬዲ ጽፌ ጨርሻለሁ ስለዚህ የሰራው የነበረው እቺን ነገር እንደዚህ ላምጣትና ሙሉ ላርጋት እንደው እንድታምር ማለት ነው ኦኬ እንደዛ አደረኩት ከዛስ እቺን ፎርም ደግሞ አምጥቼ እንድቻ አደርጋታለሁ ከፈለኩኝ የፈለጋችሁበት ማድረግ ትችላላችሁ ጉድ እንደዛ አደረኩት ከዛ ፎርሙ ላይ ደብል ክሊክ ነው ያደረኩት ይሄው እዚህ ጋር መጥቼ በደንብ እዩ ይሄ ኮኔክሽን ስትሪንግ ለሁሉም ኮመን ነው አይደለም እስኪ ንገሩ ለምሳሌ ዲፓርትመንትን ከየትኛው ሰርቨር ነው የምታመጡት the same server name እኮ ነው የምታመጡት አይደል you remember the same server name the same database name ነው የምታመጡት ስቱደንትን እስከ ምንድን ነው የምታመጡት the same name server name እና database name ኮርስስ the same ነው ለምን SQL server ላይ ብትመጡ ይሄው አንድ አይነት ኮኔክሽን ተጠቅማችሁ ስቱደንት ማኔጅመንት SMS new የሚለው ላይ ኤክስፓንድ ብታደርጉት እነዚህ ሁሉ ቴብሎች በሙሉ እዚህ ጋር ያሉ ቴብሎች በሙሉ የሚጠቀሙት አንድ አይነት ሰርቨር ኔም አንድ አይነት ዳታቤዝ ኔም ነው የሚለያዩ በቴብል ኔማቸው ብቻ ነው Are you guys following? Perfect. Yeah. Now, ስለዚህ ኮኔክሽን ስትሪንግ ኮመን ነው ማለት ነው አያችሁት እነዚህ ሁሉ ምንድናቸው ማለት ነው they are common to all ማለት ነው አይደል እንዴ እየሰማችሁ ነው good ከዛስ እነዚህ ሁሉ ኮመን ናቸው ከዚህ በኋላ ምን አደርጋለሁ ኮማንዱ ብቻ ነው የሚለየው አይደለም አያችሁት ዳታ ሴቱ ይለያል ምክንያቱም እዚህ የመጣው የሚቀበለው ዳታ ሴት ማለት ነው የመጀመሪያው ቴብል ይሄው የመጀመሪያው ቴብል ነው ሁለተኛ ላይ አምጥቼ ዳታ ሴቱ ላይ ፊል አድርግ ብለው ሁለተኛ ቴብል ይሆናል ማለት ነው ሶስተኛ ላይ ባመጣው ሶስተኛ ቴብል አራተኛ ላይ ባመጣው አራተኛ ቴብል ይሆናል ማለት ነው ስለዚህ የሚለያዩት ከዚህ በታች ያሉት ናቸው ማለት እኮ ነው ስለዚህ ምን አደርጋለሁ ይሄ የመጀመሪያው ማንን ነው